ውድ ተመልካቾች፣ አሁን ደግሞ እንደገና አሁንም መሀል ላይ እረፍት ወስጃለሁ፣ እየሮጥኩ ነው። እስቲ ደግሞ እዚህ በዚህኛው በኩል አያት አካባቢ በሌላ አቅጣጫ ደግሞ ያሉ ቤቶች ላሳያችሁ። በጣም ያማምሩ ናቸው፣ በጣም ያማምሩ ናቸው። እንደዚህ አይነት ቤቶች የምትፈልጉ ደግሞ ጠይቁኝ። እንደዚሁ መሸጥ የምትፈልጉም ብዙ ቤት የሚፈልግ ተከታይ ስላለኝ እዛ ላይ አስተዋወቅላችኋለሁ። እንደዚሁም በአካል በስልክ የሚጠይቁኝም ስላሉ እንደዛ አስተዋወቅላችሁ። እስቲ በዚህ ሰፈር ልግባ፣ ትንሽ ቆይቼ ደግሞ እሮጣለሁ። ተመልካቾቼ፣ ስለዚህ መሬት በተመለከተ ኮንዶሚኒየም፣ ቤት፣ አፓርትመንት፣ ሁለገብ እንግዲህ ቢሮአችንን እንከፍታለን በቅርቡ። ተመልሼ እመጣለሁ። እነዚህ እንግዲህ ውድ ተመልካቾች የአዳዲስ መንደሮች ናቸው። ያው ኮንስትራክሽኑ በየቦታው አለ፣ ብዙ ነዋሪም ያለ አይመስለኝ። የምስያዋቸው አያት አካባቢ አያት 49 ብዙ ብዙ የሚያማምሩ ነገሮች ያሉበት ሰፈር ነው። ለመኖርም ውጪ ለመኖርም የባዶ መሬቶችም አሉ፣ የተጀመሩም ይታዩኛል። ለመኖርም ለኪራይም በጣም አሪፍ ነው። አየሩም በጣም ደስ ይላል። እስቲ የተመለከታችሁት ያው ስፖርት እየሰራው ነው። በዛውም ቤቶቹን ላሳያችሁ ብዬ ነው። እኔም መንደሩንም አይቼው አላቅምና ውስጥ ውስጡን ዝም ብዬ እየሮጥኩ ነው። ይታያችኋል። እዚህ ጋር ደግሞ በጣም የሚያምር ቤት አለ። እንግዲህ ድብልቅ ነው፣ ያው አዲስ ቦታ የሚሰራው እስኪ የተሰራ ቀድሞ የተሰራው አምሮበት እስኪያልቅ መንገዱ እስኪጸዳ እንደዚህ ነው። እንግዲህ ይሄ ጋሪ በዚህ በኩል ያለው መንደር ራሱ በጣም ያምራል። ጠቅላላ በቃ አዳዲስ ቤቶች ተመልካቾቼ የምታዩበት ሰፈር ነው። አዳዲስ ቤቶች ናቸው። ቤት አደር ውድ ተመልካቾቼ፣ በጣም የሚገርም ነው። አያት 49 አካባቢ ያሉትን መንደሮች እየቃኘሁ እገኛለሁ። ለስፖርት እንደወጣሁ ነው። እዚህ አካባቢ መሬት ቤት ለምትፈልጉ እንግዲህ እናንበሸብሻችኋለን፣ መረጃ እናንበሸብሻችኋለን። ሰሞኑን ጠብቁን። እንደዚህ አይነት ክፍት ቦታዎችም ይኖራሉ። እንደዚህ አይነት ቤቶች ሰሩበታላችሁ፣ ገንዘባችሁን እንዳይባክን በሚያድግ በሚጨምር ላይ ነገር ላይ ታውሉታላችሁ። እዚህ ጋርም እንደምታዩት ነው። ቦቢ ቸርች አለ እዚህ ጋር። ወደ ተመልካቾቼ
ሰፈር እንጎበኛለን። ወደ ተመልካቾች አያት አካባቢ በጣም የሚሰሩ ቤቶች፣ ብዙ መሬቶች ነው የሚታዩት። ቤቶች እየተሰሩ ነው። እንግዲህ አዲስ ቱዴይ ምን ጊዜም ከእናንተ ጋር ነው። መረጃ በሽበሽ ነው። ስለዚህ ለእናንተ የሚሆን ኢንቨስት የምታደርጉበት ውድ ተመልካቾች ገንዘባችሁን ጥሩ ነገር ላይ የምታውሉበት በአዲስ አበባ ከተማ በምስራቅ አዲስ አበባ አካባቢ በተለይ ውድ ተመልካቾች፣ እስቲ አንድ ትልቅ አውሮፕላን ላሳያችሁ። ደግሞ ጭሱን እያጨሰ ነው የሚሄደው። ያው ዳመናም ስለሆነ ነው።